ያለ ሕማምና ያለ ደዌ፣ ያለ ጻዕርና ያለ ድካም እንደ ዛሬ ከርሞ በሰላም ያድርሰን። በስጋችን የሰለጠነውን በደልና ኃጢአት ሁሉ በስጋ መከራ ተቀብለህ ያዳንከን ጌታ ሆይ አካላችን ማደሪያ እንዲሆን ፈቃድ ይሁን። መራራሃም ወጠተ አንደበታችን የቀደስ ጌታ ሆይ በአንደበታችን ክፉ ነገርን እንዳንናገርበት አንተ እንድትቀድሰው ፈቃድ ይሁን። እጆች በመስቀል ላይ ተቸነከሩ ጌታ ሆይ እጆቻችን ለቅድስና የተዘጋጁ እንዲሆኑ የቅድስና ስራ የምንሰራባቸው እንዲሆኑ ፈቃድ ይሁን። በመስቀል ላይ እግሮቹ የተቸነከሩ ጌታ ሆይ እግሮቻችን ወደ ክፉ ነገር ከመሄድ እንድጠብቃቸው ፈቃድ ይሁን። ሁለንተናችንን አንተ ክበርበት። አካልክን ለሁላችን አሳልፈ የሰጠህ ጌታ ሆይ እኛም ለአንተ እንገዛልሃለን፣ ማደሪያዎች አድርገን በቆመው መስቀል በፈሰሰው ደም በተቆረሰው ስጋ በድንግልና ተማጽነናል። አንተን ብለን በፊት የቆምነውን ሁሉ ፈያታዊ ዘየማንን እንደ ማርከው በማወቅም ባለማወቅም የሰራነውን በደላችን ሁሉ ደምስስልን ጌታ ሆይ። በኑሯቸው ምክንያት ከአቅማቸው በላይ በሆነ ምክንያት በደዌም ምክንያት ይሁን በዚህ ሰዓት ወደ ቤት ለመምጣት ያልቻሉትን ባሉበት ምሕረት ማዳነት ጎብኛቸው ጌታ ሆይ። ብርሃነ ትንሣኤህን አሳየን። የጨለማውን ገዥ በሞት ድል ለነሳኸው በሲኦል ላሉት የሕይወትን ብርሃን ላበራህላቸው ለአንተ ምስጋና ይሁን። ክብር ለአንተ ይሁን፣ እበይ ለአንተ ይሁን። ከመስቀል ስር ሁና ካነባችሁ ከእናትህ ከቅድስት ድንግል ማርያም ከወዳጅህም ከዮሐንስ በረከት ረድኤት ለእነሱ ካደልከው ጸጋ ለሁላችን አድለን። የመስቀልህን ፍቅር በልቦናችን ሳልብን ጌታ ሆይ በደል እንዳይገዛን ነውር እንዳይገዛን ዕለት ዕለት መስቀልህ እንዲታየን በልባችን ተስሎ ከክፉ ግብር ከክፉ ሐሳብ ከክፉ ውሳኔ ሁሉ እንዲያድነን ፈቃድ ይሁን። ሰማዕታትን አነሳስተህ ወደ ደም፣ ጻድቃንን አነሳስተህ ወደ ገዳም በመስቀል ፍቅር የወሰድካቸው ጌታ ሆይ የእኛንም ልቦና ገዝተህ ከወንጌልህ ከተማ ከመስቀልህ ዓላማ እንዳንናወጥ እንድጠብቀን ፈቃድ ይሁን። የእግዚአብሔር ልጅ ክርስቶስ ሆይ ክብር ለአንተ ይሁን። ፀሐይ፣ ጨረቃ ያከበሩህ ጌታ ሆይ በእኛም ዘንድ ለዘላለም ክብር ለአንተ ይሁን። አለቶች የታዘዙልህ ጌታ ሆይ እኛም ልቦና እንደዚያ እንዲለሰልስ በመስቀል ኃይል ሁልጊዜ ለአንተ የሚታዘዝ እንዲሆን ፈቃድ ይሁን። በሰላም እንደዋልክ በሰላም አሳድረን፣ የትንሣኤን ብርሃን አሳየን። ያለ ሕማምና ያለ ደዌ፣ ያለ ጻዕርና ያለ ድካም እንደ ዛሬ ከርሞ በሰላም ያድርሰን።